ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግሥታት ዋና ጸሐፊ አንቶኒዮ ጉተሬስ ጋር ተወያዩ ኮሚቴው ሪፖርቱን ለቋሚ ሲኖዶስ አቀረበ የጥናት ሰነዱ በቅዱስ ሲኖዶስ መላእተ ጉባኤ ቀርበው ውሳኔ የሚሰጥበት ይሆናል የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በብሔራዊ ምክክር ኮሚሽን ውስጥ የነበረውን ተሳትፎ ማቆሙን አስታወቀ ክልከላ ተደርጎባቸው የነበሩ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ ተፈቀደ የሶማሊያው ፕሬዝዳንት ሐሰን ሞሐመድ በአገራቸው ለተሰማራው የአፍሪካ ህብረት ተልእኮ ወታደሮች ባዋጡ አገሮች በመዘዋወር መሪዎችን በማነጋገር ላይ ናቸው በጫሞ ሐይቅ ላይ ከደረሰው የጀልባ መስጠም ጋር በተያያዘ እስካሁን 12 አስከሬኖች ተገኝተዋል ሲል ፖሊስ አስታወቀ ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥቅምት 11 2017 ዓ ምት የውጭ ምንዛሬ ተመን ምን እንደሚመስል ባጭሩ እንዳስሳለን በኢትዮጵያ ንግድ ባንክ ዶላር መግዣው 113 ነ13 መሸጫው 11539 ፓውንድ ስተርሊንግ መግዣው 144 85 መሸጫው 147 ነ75 ዩሮ መግዣው 123 ነጥብ 39 መሸጫው 125 ነጥብ 85 አንዱ የኩዌት ዲናር መግዣው 362 ነጥብ 19 መሸጫው 369 ነጥብ 44 የግል ባንኮችን ስንመለከት ደግሞ ጸደይ ባንክ ዶላር መግዣው 120 ነጥብ 11 መሸጫው 122 ነጥብ 51 ፓውንድ ስተርሊንግ መግዣው 153 ነጥብ 79 መሸጫው 156 ነጥብ 87

የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ የዕለቱን መረጃዎች እየቀረብ ያለው አብራችሁን ቆዩ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ ሼር እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለው ከመረጃዎቹ ጋር ቃኘው አለሙነኝ አብራችሁን ቆዩ ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ጋር ተወያዩ ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር ተወያይተዋል ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ወደ ኢትዮጵያ እንኳን በደህና መጡ ብለዋል ዛሬ ማልዳ ዋና ጸሐፊውን በጽህፈት ቤታቸው ተቀብለው በተለያዩ ቀጣናዊና ባለብዙ ወገን ጉዳዮች ላይ ውይይት ማድረጋቸውን ገልጸዋል በተከታይ መረጃ ኮሚቴው ሪፖርቱን ለቋሚ ሲኖዶስ አቀረበ በአዲስ አበባ ሀገረ ስብከት ተከስተዋል የተባሉትን የመልካም አስተዳደር ችግሮችን በተመለከተ የተሰየመው አጣሪ ኮሚቴ ሪፖርቱን ለቋሚ ሲኖዶስ አቅርበዋል በአዲስ አበባ ሀገረ ስብከት ተከስተዋል የተባሉትን የመልካም አስተዳደር ችግሮችን በተመለከተ በዝርዝር በማጣራት የመፍትሄ ሀሳብ ጭምር እንዲያቀርብ የተሰየመው አጣሪ ኮሚቴ ባለፉት 15 ቀናት ሲያከናውናቸው የሰነበተውን የማጣራት ስራዎች በማስመልከት ያዘጋጀውን ሪፖርት ዛሬ ጥቅምት 11 2017 ዓ ም ለቋሚ ሲኖዶስ አቅርበዋል አጣሪ ኮሚቴው አዲስ አበባ ሀገረ ስብከት በአካል ተገኝቶ ማጣራት እንዳይችል የተከለከለ መሆኑን በመጥቀስ መረጃውን ለማሰባሰብ ይቻል ዘንድ ተበዳዮች በስልክ በቴሌግራም ና በዋትሳፕ እንዲሁም በአካል በመቅረብ በሰነድ ማስረጃ በማስደገፍ በድምፅና በቪዲዮ በተቀረጸ ማስረጃ ጭምር መረጃዎችን ማሰባሰቡን መተንተኑን ማደራጀቱንና ጥቅም ላይ ማዋሉን ገልጸዋል በሪፖርቱም ከመልካም አስተዳደርና ና አሰራር ጋር ተያያዥነት ያላቸው ጉዳዮች በማስረጃ ተደግፈው የቀረቡ ሲሆን በማጣራት ስራው የተጋረጡ ጉርለቶችንና ጥፋቶችን መሰረት በማድረግ በጊዜያዊነትና በቋሚነት ችግሮቹን ለመፍታትና የካህናትና የአገልጋዮችን ቅሬታ በዘላቂነት ሊፈቱ ይችላሉ ተብለው የቀረቡ በሰባት ነጥቦች የተተነተኑ የመፍትሄ ሐሳቦችና በዘጠኝ ነጥቦች የተተነተኑ ችግሮቹንና የመፍትሄ ሐሳቦችን አቅርበዋል የጥናት ሰነዱ በቅዱስ ሲኖዶስ ምልአተ ጉባኤ ቀርቡ ውሳኔ የሚሰጥበት ይሆናል በቀጣይ መረጃ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በብሔራዊ ምክክር ኮሚሽን ውስጥ የነበረውን ተሳትፎ ማቆሙን አስታወቀ የኦጋዴን ነጻ አውጪ ግንባር ኦብነግ አሳታፊነትና ግልጽነት ስላላየሁበት ከሀገራዊ ምክክር ኮሚሽን ተሳታፊነት ራሴን አግልያለሁ ሲል ባወጣው መግለጫ አስታውቋል በሶማሊያ ክልል ገዢው ፓርቲ በቅርቡ የወሰዳቸው እርምጃዎች ተሳታፊዎችን አንድ ወገን በመምረጥ ከፖለቲካ ፓርቲዎች ጋር ያለውን ስምምነት በመጣስና የተለያዩ ድምፆችን ወደ ጎን በመተው ሂደቱን አግላይ በማድረጉ ምክንያት ራሱን ከምክክር ሂደቱ ማግለሉን ነው የገለጸው ሁሉንም ባለ ድርሻ አካላት በማሰባሰብ የግጭት መንስዎችን ለመፍታት የታቀደውን ብሔራዊ ውይይትን ዓላማን የሚቃረን ከአማራ ከኦሮሚያና ከትግራይ የተውጣጡ ቁልፍ የፖለቲካ ተዋናዮች በሌሉበትና እየተከሰቱ ያሉ ግጭቶችን ለመፍታት ጥረት እየተደረገ ባለበት ሁኔታ አሁን ያለው ውይይት የአንድ ወገንን ያማከለ በመሆኑ እውነተኛ ሰላም የማምጣት አቅም የሌለው መሆኑን ፓርቲው በመግለጫው አንስቷል ኦብነግ ለኢትዮጵያ ዘላቂ ሰላም ማምጣት የሚችል እውነተኛ ሁሉን አቀፍና ግልጽ ውይይት ለማድረግ ቁርጠኛ ቢሆንም እንዲህ ያለው ምክክር ሁሉን አቀፍና ተአማኒ እስኪሆን ድረስ አሁን ባለው ማዕቀፍ ውስጥ አልሳተፍም ሲል ገልጿል የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በ2010 ዓ ም ሰላማዊ የፖለቲካ እንቅስቃሴ ለማድረግ ከመንግሥት ጋር ስምምነት አድርጎ ወደ ሀገር ውስጥ መግባቱ የሚታወስ ነው በሌላ መረጃ ክልከላ ተደርጎባቸው የነበሩ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡ ተፈቀደ የገንዘብ ሚኒስቴር የነዳጅ ፍዮታ ለመቀነስ በሚል በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር እንዳይገቡ መከልከሉ የሚታወስ ነው ይሁንና ከተለያዩ ተቋማት የተወጣጣ ኮሚቴ በጉዳዩ ላይ ምክክር ካደረገ በኋላ ከልከላው እንደተነሳላቸውና ከጅቡቲ ወደ ሀገር ውስጥ እንዲገቡ ከውሳኔ ላይ መደረሱን አስታውቋል በዚህ ዙሪያ የገንዘብ ሚኒስቴርና የትራንስፖርትና ሎጂስቲክስ ሚኒስቴር ኃላፊዎች በተናጠል የተለያዩ ሀሳቦችን በማንሳታቸው ልዩነት ታይቶ ቆይቷል ከሚመለከታቸው የመንግስት መስሪያ ቤቶች የተውጣጣ ኮሚቴ በማቋቋም ዝርዝር ግምገማዎች በማድረግ ጥያቄ የተነሳባቸው ነዳጅ የሚጠቀሙ ተሽከርካሪዎች የመፍትሄ ውሳኔ ላይ መደረሱን ገልጸዋል በተደረሰው ውሳኔ መሠረትም የገንዘብ ሚኒስቴር ከጉምሩክ ኮሚሽን ጋር በመተባበር በጅቡቲና ድሬዳዋ ደረቅ ወደብ ላይ የሚገኙ በነዳጅ የሚሰሩ ተሽከርካሪዎች እንዲገቡ መፍቀዱን ከሚኒስቴሩ ያገኘነው መረጃ ያመለክታል በተጨማሪም ባለፈው ዓመት ከየካቲት 26 2016 ዓ ም በፊት የተገዙና በጉምሩክ ተገቢውን ምዝገባ የተደረገላቸው ተሽከርካሪዎች ጉዳይ እየተመከረበት እንደሚገኝም ተጠቅሷል ከጅቡቲ ወደ ድሬዶዋ መጥተው እንዲቆዩም ከውሳኔ ላይ ተደርሷል ተብሏል ገንዘብ ሚኒስቴር ከዚህ ቀደም ቱሪዝምን ለማበረታታት በሚል ለቱሪዝም ስራ የሚውሉ ተሽከርካሪዎች እንዲገቡ ፈቅዶ የነበረ ሲሆን እነዚህ ተሽከርካሪዎች ከተጨማሪ ሴት ታክስ ጋር በተገናኘ ውዝግብ ሲነሳባቸው መቆየቱ የሚታወስ ነው በውጪ መረጃ የሶማሊያው ፕሬዝዳንት ሐሰን መሐመድ በአገራቸው ለተሰማራው የአፍሪካ ኅብረት ተልእኮ ወታደሮች ባዋጡ አገሮች በመዘዋወር መሪዎችን በማነጋገር ላይ ናቸው የሶማሊያው ፕሬዚዳንት ሀሰን ሞሐመድ በሀገራቸው ለተሰማራው የአፍሪካ ህብረት ተልእኮ ወታደሮች በአዋጡ አገሮች በመዘዋወር መሪዎችን በማነጋገር ላይ መሆናቸው ታውቋል ቅዳሜ ዕለት በካምፓላ ከኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር በህብረቱ ተተኪ ተልእኮ ዙሪያ የተወያዩት ፕሬዝዳንቱ ትናንት ደግሞ ወደ ቡሩንዲ አቅንተዋል ፕሬዝዳንቱ ከቡሩንዲ ቀጥሎ ወደ ኬንያና ጅቡቲ ለተመሳሳይ ዓላማ ይጓዛሉ ኢትዮጵያ በፕሬዝዳንቱ የጉብኝት ዕቅድ አልተካተተችም ኢትዮጵያ ለተተኪው ተልእኮ ወታደሮችን የማዋጣት ፍላጎት እንዳላት ባለፈው ሳምንት መግለጧ ይታወሳል ሌላ የአገር ውስጥ መረጃ በጫሞ ሐይቅ ከደረሰው ጀልባ መስጠም ጋር በተያያዘ እስካሁን 12 አስከሬን ተገኝቷል ሲል ፖሊስ አስታወቀ ከአቡሎ አርፋጮ ወደ ምጭ ከተማ 16 ሰዎችንና ሙስ ጭና ስትጓዝ የነበረች ጀልባ ባሳለፍነው ሐሙስ 10 ሰዓት ከ20 ደቂቃ ገደማ ጫሞ ሐይቅ ላይ መስጠሟ ይታወሳል። አደጋውን ተከትሎም እየተከናወነ ባለው የነፍሳ ድን ሥራ ትላንት ሁለት ዛሬ ደግሞ አስር አስከሬን መገኘቱን የጋሞ ዞን ፖሊስ መምሪያ አዛዥ ኢንስፔክተር ደበበ ወንቶ ተናግረዋል በሌላ በኩል እስከ አርብ ድረስ ሦስት ሰዎች በሕይወት መገኘታቸውን ገልጸዋል በአጠቃላይ በጀልባው ከተሳፈሩት መካከል እስካሁን የአንዱ ሰው ሁኔታ ስላልታወቀ ፍለጋው ተጠናክሮ መቀጠሉን ተናግረዋል ስለ አደጋው መንስኤ ተጠይቀው በሰጡት ምላሽም የጀልባዋ የመጫን አቅም 35 ኩንታል ሆኖ ሳለ በዕለቱ 7 ኩንታል ሙዝና 16 ሰዎችን ጭና ነበር ይህም ከልክ በላይ መጫን በመሆኑ ለአደጋው መከሰት መንስኤ ሆኗል ብለዋል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለእለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ